ስማን አልወድም ሰነቷን አሰብጥልገላት አሰብጥልትገላት መቃጠል 24 ሰዓት 24 ሰዓት ሙሉ ሐኪም ቤት ሄደሽ ነበር እጄ ምንም 300 ሺህና ጥርስ የለም መድኃኒት ምንም ነገር ኩላሊቷን ሆድቀዋን ሁሉ የያዘ መንፈስ ነው ተበላሽቶ እንደ ሬንጅ ጠቁሮ አያለው ውስጧ በሽተኛ አርጓታል ተበላው እ 9 ቀን ነው የቀረው ከ9 ቀን በኋላ አልጋ ላይ ሞታ ነው የምትገኘው መንፈሱ እሷ ላይ ነው ያለ እስቲ አትሞችም በሏት ይሄንን ክፉ መንፈስ ግን በናዝሬቱ ጌታ በኢየሱስ ስም እ ልትገላት ነው ልታጠፋት ነው ይዛታል አው ግርማን አልወድም ሰነቷን አሰብጥልገላት አሰብጥልትገላት ኦኬ አንድ ሁለት ሶስት ይሄ በሽታ ሶስት የጨመርከውን ያሳበጥክበትን በሽታ ሰብስብ pack your load out hit ሳቲ ብላ አንተ በኢየሱስ ስም ሁለተኛ እንዳትመለስባል ኢየሱስ ክርስቶስ ጌታ ነው አሜን ነጻ ነሽ ነጻ ነጻ ማሚ ተነሽ ሰይ ጌታ ኢየሱስ ለጌታ ለልታ የሚሰጥ ሰው አለ እዚህ ውስጥ ጭምጫባ ያለው ሰው አለ እዚህ ውስጥ ክብር ያለው ሰው አለ እዚህ ውስጥ እግዚአብሔርን የሚያመሰግን ሰው አለ ወይ አዋጅ ታውጆብኝ ሞቴን ስጠባ ማሚ ማን ነው ስምሽ? አልማዝ ባላለሁ። ኦኬ ከየት ሀገር መጣሽ? ከቦንጋ ነው የመጣሁት። ከቦንጋ ከሩቅ። ቦንጋ? አዎ። ኦ አንቺ እናቴ ሰውነትሽ ሁሉ በሽተኛ ነው። በተለይ እዚህ ውስጥ ትክክል ነው። ትክክል ነው። እና ሰውነትሽ ደግሞ አብጧል። አዎ እግሬን አሳብጦኝ እግሬ ሰውነቴ እስቲ ያሳይኝ። እጅሽ ሁሉ እንደዚህ ሆነ። መቼ ነው ግን እንደዚህ የጀመረሽ? ጠቅላላ ይሄ እንዲህ በቃ አንድ ሀያ ሰውነትሽ ጠቅላላ። እስቲ ቱታውን ትንሽ ወደ ላይ እንደዚህ ሰብሰብ አድርጊው። ያበጠውን ኦ ተመልከቱ ተመልከቱ ተመልከቱ። ይሄኛውን እስቲ አንሹ። ጫማ ያስደርግሽም? በፊት እንዲህ አልነበረም። ዝም ብሎ ከመሬት ተነስተው ከመሬት ተነስተው ነው። አዎ ከመሬት ተነስተው የገባው ጋኔን ነው። ኢየሱስ ክርስቶስ ነቀለው እንደምስማ። አሜን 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 በያ ማሜ አሜን። ኢየሱስ ለማስገደ ኢየሱስ ደረስክልኝ አባ። ለሁላችን የብዙ ጊዜ ልክሱ ይሰማኩ አባቴ እናቶናለች። አሜን ትልልታ ለጌታ አምጡ። ኢየሱስ ተባረክ። ተነሺ ስሚኝ ኢየሱስ ክርስቶስ ካንቺ ጋር ነው። አሁን ታሪክሽ ተቀየረ። አሜን አሜን። ዛሬ ጀምሮ በሽታ የለም። አሜን። እስኪ አሜን በያ። አሜን። እስኪ ተፈትቻለሁ በይ። ተፈትቻለሁ። አው መቀበል ትፈልጋለሽ? እፈልጋለሁ። ሐኪም ሄድሽ? እፈልጋለሁ። ሐኪም ቤት ሄደሽ ነበር? እጄ ምንም 300 ሺህ ብና ጥርስ የለም መድኃኒት ምንም ነገር ለኔ የተገኘ ነገር 300 ሺህ ጥርስ ተመረሻል? የለም። ግን ላንቺ የሚሆን መድኃኒት የለም? ምንም ነገር የሁሉ ወረቀት አለኝ ምንም የለም። እስቲ አምጪ ወረቀትሽ። እ? ወረቀት አለ እዛ ጋር። የት አለ? እዴ ይዘሽ ነይ አንቺ እዚህ ቆይ አንቺ እዚህ ሁኚ ማሚ ነይ አንቺ ከማን ጋር ነው ልጅሽ ነች ነይ ልጇ ቶሎ በይ እየሮጥሽ ነይ ይዘሽ ወረቀቱ ምንም ነገር የለም ባዶ ነው ተመልከቱ እጇን አቤት ኢየሱስ አቤት ጌታ በሲዲ ተነስተዋል ሉክ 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 this is a report የህክምና ሪፖርት ናቸው ምንም አንድ በሽታ የለብኝም በቃ
ايه ሁሉ በሽታ በዚ ተመረመርሽ በዚ ተመረ በሽታው ሊገኝ አልቻለም ምንም ነገር ያለብሽ እስቲ ልጄ ንገርኝ አንቺ እ እስከውት እንግሊዝ ደምሽን ውጭ ድረስ ልከውታ አዎ የለም የለም እቴ እስቲ ንገርኝ ስለ እናትሽ በሽታ 24 ሰዓት ሙሉ ምትቃጠራ 24 መቃጠል ነው 24 ሰዓት 24 ሰዓት ሙሉ አይዟል የለም የተቆልፏል ይሄ ተቆልፏል ሁለቱ እግሬ ተቆልፏል ምን መራመድ ማን ነው ለጌታ ክብር የሚሰጥ ረጋባጋዲያ ነው ኮሷት ያላባባዲያ يسوس كريستوس جيتانو عند سو يسوس جيتانو يبال يسوس جيتانو يدرسلين بلش اني زكا سيدرس ودك من انت علاش اتاكي اسكي نيت هنا نيت هنا سي نغري انتي ساي ودكوي بكا ستاي غنا ودك اه ود النفاس يوسدني نغر نو يمسلي اند النفاس وسدش وسدني اندي نو جوو نغر نيا اندزا ودكو كن علاقم انديت اند ودكو اي انت اسمع يسوس اغزابر املاك سمو يتبارك يون honor the spirit akbrot lezi menfes yinorachu melachu aun cerq endan anta lebshalo yonech cerq kalaay yonech cerq ziga yonech amma yonech neger arge lik endan anta benanta ayin ene nantan nantan in bemtayubet ayin mtayu kone menfesay neger ay baka minim attetekemu ichi set atagebe set ders ende nifas yizoñ hedalech in fact zaga siders እኔ የጸለይኩ ያለሁት ለሌላ ነገር ነው እንደውም እየዘመርኩ ነው ምንድነው የጠረጋት አየህ የሆነ ነገር ሊገባ ይገባል እግዚአብሔር አምላክ ኦነር እንድታርክ ይፈልገው ፎውስ እዛ ውስጥ የረገጥከው ናባራን ትቼ እዚህ ላይ ቀባለሁ በቃ ምንም አላደርግም አልኩና ያሰብኩ ያለው ነው እኔ ወረወረኝ ማይ ጋድ ያሰብኩ ያለው ወረወረሽ ዞር ስትል ከእግሬ የረገጥከው ናንስቼ በቃ እዚህ ላይ ቀብቼ ሄዳለሁ ፈወሳለሁ ካልሆነ እንደዛ አረጋለሁ ብለሽ ነበር ይሄዳለሁ ግን ዛሬ ግን ጌታ ነው ግን በዛ ጋር ማለፍ ሲጀምር ስትል በቃ ወደ ኋላ እንዲህ ያየ ወደኩ ሲወድቅ አላቅም በቃ እንደ ንፋስ ነው ስለ ለጌታ አጨብጭብ አጨብጭቡ እንደገና ለኢየሱስ እቴን ያቋረጥኩ ለ24 ሰዓት በቃ መቃጠል ነው በቃ 24 ሰዓት እስኪ ንገሪኝ ባክሽ በርበሬ አትበላ 24 ሰዓት ምግብ አትበላ ምንም ምግብ ሳትበላ ግን ውስጥ አይነዳል አው 24 ሰዓት ሙሉ ለሊት ሁሉ ለሊት አታስተኛም መተኛት አትችሉም በቃ እናንተ በቃ አታስተኛም ፍራሹ አልተመቸኝም የሆነ በቃ ሌላ ምክንያት ተሰጠናል እናንተ ራሳችሁ በዚህ ምክንያት በቃ በጣም ተረብሸን ያለን እንኳን ደስ አለሽ ከዚች ደቂቃ ጀምሮ ይኸውልሽ ከዚች ሚኒት ጀምሮ ያ አባቴ ንፋስ የሷን በሽታና አጋንን ጠርጎ ወስዶታ ኦ አሜን ሚል ዘማን ነው ማሚ ኤውሉ ላይሽ ላይ ያለው ነገር ይረግፋል አሜን ልክ ላይሽ ላይ ነል ይከስማል አሜን እግዚአብሔር አምላክ ይፈውስሻል መተሽ ተመስክራለሽ ተመስክራለሽ ከቦንጋ ነው የመጣችሁት አሜን መስክራለሽ ቦንጋ ነው አይደል መስክራለሽ ቦንጋ ነው ያለችው ቦንጋ ነው ያለው ታው ጅሽን አምጪ ለዚህ ነው እኛ ቁስል ቁስላይ ይሄ ቁስላይ ይደርቃል እሺ ተቀብዩ እስቲ እስቲ ግለጭልኝ ይሄ ሰይጣን በላይሽ ላይ አስቀምጦ የሄደው ክፉ በሽታ ነው ክፉ ደዌ ነው እንደ ነብር ቆዳ ያንጎረጎረሽ ክፉ ጋኔን ዛሬ ተመታ ተባረረ ዛሬ አሜን በያ ክፈች እስቲ አፍሽን ኢየሱስ ክርስቶስ ደርሶልሻል አሜን ሰይ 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 እግሯን ዘርጋል እግሯን ግለጭልኝ ግለጭልኝ ማን ይሄን ነገር አሜን ሰይ ቀብዩ ማሚ በግጅሽ ቀብዩ በራስሽ እጅ ባንቺ እጅ እግዚአብሔር እሳት የፈታሽ እሳት ላይሽ ላይ ነው ያለው ታንክ ዩ ዛላባጓን ዲራጋዲያና ጄላራባባ ተለማ ክብር ሃኒ በላይ ደለ ለመሜ ከመዳኒቴ በላይ ደለ ተለማው ክብር ሃኒ በላይ ደለ ለመሜ ከመዳኒቴ በላይ አይደለ እግዚአብሔር ነው መዳኒቴ
መዳኒቴ እግዚአብሔር ነው ብርሃን ማማ አቤት የኔ እናት ስሚኝ አቤት ከዚች ቀን ጀምሮ አሜን የወደቅሽበትን አጣቂ አሜን በይ ስትተኚ እንኳን አቃጠለ ይልቲ የወደቅሽበትን አጣቂ አሜን አሜን እንደ ልጅ ነው የምትተኚ ከዚህ በኋላ ደሳለሽ ደሳለሽ ልጃቾ ያለቀሰሽ ነው ደሳለሽ ዋው ምንድነው መስሪያው አንቺ አይዞሽ ዩኒቨርሲቲ ነበርች ወልዲያ ከዛ በግርግር መጣውን ፈርታ እዚህ ቀረች እኔን ተጠብቃ ነው ወልዲያ በቃ በዛው ቀረሽ ስንት ጊዜ ሆነሽ 2012 ነው የተፈተንኩኝ መቀጠል ትችያለሽ ግን አሁን ከተስተካከለ እዛ አልቀጥልም ግን በክፍያ ያስ ነይ ልጸልይልሽ እቲ ስታቺ ምን አይነት በጣም የሚያሳዝን ቤተሰብ ነው ሁሉም ነገር እንዳይሰካ ያረጋውን መንፈስ ጌታ ዛሬ እንጨት እንደሚሰበር ሰበረው አሜን ያጅኝጄን አባት ሆይ ከዚህ ሰዓት ጀምሮ ቅባት በላዩ ላይ ይለፍ አሜን ታንክ ዩ ጂሰስ አዲያ ቦና ሳክላ ፕራዲያ አይ ፕሮፌሳይ ባንቺ ላይ የሚነሱ ጣላቶችን በኢየሱስ ክርስቶስም ደጆቻቸውን ዘግቻለሁ መልካም ይሁንልሻል አሜን በተራራ ራስ ላይ እንደሚቆም አሸናፊ ሰው አደረኩሽ አሜን ትልቅ ሰው ነው የምትሆኙ አሜን እንዳትረሺ ምንም የለም አሁን ባዶ ነው አይደለም ከጥቂት ጊዜ በኋላ እግዚአብሔር እላይ ሲያስቀምጥሽ እቺን ቀን አሜን አሜን ታንክ ዩ ኢየሱስ የተባረከ ይሁን ለጌታ ለኢየሱስ ክብርና ለልታም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።